እዚህ ጋር እንመልስና ወደ ቴክስት እንሂድና ይሄንን ማች ፓረንት የሚለውን widthን it's okay ነው ግን height-ን እንቀይረው ወደ 140 dp ተመልሰን ብናየው height ተቀይሯል እንደምታዩት ከዛ አሁን relative layout ያስፈልጋል ሌላው layout ያስፈልገናል ያም እያንዳንዱን አይተሞች በትክክለኛ ቦታ የሚያስቀምጣቸው relative layout ነው በዚህ ኬስ ስለዚህ relative layout የሚለውን layout እንጨምራለን ከዛ height wrap content ይሁን width ደግሞ አሁንም 140 dp ከዛ በኋላ ምን ያስፈልገናል image view ያስፈልገናል መጀመሪያ ሶ ይህን ለማድረግ ወደ inside relative view ውስጥ እንግባና ወይም ዲዛይን ላይ ሄደን ዲዛይን ማድረግ እንችላለን በቀላሉ image view load እናርግ እዚህ ውስጥ እንጨምረው ከዛ ዴሞ ኢሜጅ ያስፈልገናል ስለዚህ ፕሮጀክት ሚለውን ክሊክ እናርግና አንዱን ፒክቸር ሴሌክት እናርግ ኦኬ ሶ የኢሜጅ ሳይዛችንን እናስተካክለው ኢሜጁ የምንፈልገው ዊድዙ 140 ይሁን ዊድዙ ሃይቱም እንግዲህ የሌአውቱን ሃይት መሙላት አለበት which is 140 ነው dp ይሄንን ካስተካከልን በኋላ ወደ ቴክስት እንመለስና አላይንመንት ያስፈልጋል የምንፈልገው ከግራ በኩል አላይን እንዲሆን ነው ስለዚህ align to the left እንበለው align align parent left ነው ተሳስቻለሁ ይሄ image view relative view ውስጥ መሆን አለበት ከተናርገውና እንጨምረው ለዚህ ነው አልመጣ ያለው align parent left ከዛ true እንበለው ሌላ ደግሞ ምንድነው የሚያስፈልገን ማርጂን እንስጠው ለሁሉም ሳይድ ማለት ትንሽ ስፔስ ስለዚህ ማርጂን ለሁሉም ነው 5 dp ከዛ የኢሜጃችንን ጨርሰናል ሄደን ብናየው እንደምታዩት ይሄን ይመስላል ከዛ ወደ የሚቀጥለው ደግሞ ዲስክሪፕሽን ነው የኢሜጅ ዲስክሪፕሽን ያስፈልገናል ስለዚህ ምንድነው የምናደርገው ቴክስት ቪውን ጨምር ቴክስት ቪው wrap content ነው አሁን wrap content height-ንም ከዛ ምን እንስጠው ቴክስት እንስጠው በአማርኛ ነው ቴክስቱን ምለው ዋጋ እንበለው ቴክስቱን ዋጋው መቶ እንበለው እንደዚህ ከዛ ከዚህ ቀጥለን ደግሞ የቴክስቱን ሳይዝ እንቀይረው ቴክስት ሳይዝ 15 dp እንበለው ስታይሉን ቴክስት ስታይል ደግሞ bold እና ደግሞ አላይን የምናደርገው ከኢሜጁ ጎን ነው እና ከኢሜጁ ጎን ሆኖ ከላይ ከሌአውቱ በላይ ነው ስለዚህ መጀመሪያ የምናደርገው
ይሄኛው ዋጋ ነው ኦኬ ዲስክሪፕሽን አይደለም ስለዚህ ዋጋ ከታች ነው መሆን ያለበት ከኢሜጁ ጎን ሆኖ ከሌአውቱ በታች ስለዚህ ይሄንን ለማድረግ align to the right of image view which is እዚጋ እንደምናየው image view ከዚህ ቀኝ በኩል ነው የምናደርገው እና ሄደን እንየው እንግዲህ እንደምታዩት ከላይ ነው ስለዚህ አሁን ከእንደገና ይሄንን አሁንም ዲስክሪፕሽን ቴክስት ቪው ያስፈልገናል ስለዚህ ቴክስት ቪው እንበልና ቴክስት ቪው wrap content ቴክስቱ ደግሞ ዲስክሪፕሽን ነው ስለዚህ እኔ ችን ኮፒ አድርጌ ፔስት ይጻፍኩት ነው ከዚህ በፊት እና ቴክስት ሳይዝ 20 dp እንበለው እና ደግሞ ቴክስት ስታይሉን ደግሞ ቦልድ ከዛ አሁን ይሄም ራሱ ከኢሜጁ በቀኝ በኩል ነው መሆን ያለበት ስለዚህ to right of image view ግን የቴክስቱ ዋጋ ከዲስክሪፕሽን ቴክስት ቪው አይዲ እንስጠው ይሄን ዲስክሪፕሽን እንደዚህ እንበለው ከዲስክሪፕሽን ቴክስቱ በታች ነው መሆን ያለበት የቴክስቱ ዋጋው ስለዚህ ይሄንንም አዲሽናል below ባጭሩም ማርጂን ልንሰጠው እንችላለን የቶፕ ማርጂን ቶፕን እንጨምረው ስለዚህ ይሄንን ስንት እንበለው 25 ዲፒ እንበለው እና ሄደን እንየው እንግዲህ እንደምታዩት ኦቨርላፕ አድርጓል ስለዚህ የዚህን ማርጂን አሁንም ኦቨርላፕ እንዳደረገ ነው ስለዚህ ይሄንን below layout below ነው below description እንበለው ስቲን ያሁን ከዲስክሪፕሽን በታች ነው እንደምታዩት ግን ስቲል ማርጂን ያስፈልገናል እስቲ 15 ዲፒ ትንሽ ጨምሯል ግን አሁንም ሞር ያስፈልገናል ስለዚህ ይሄንን 35 እንበለው አሁን በቂ ነው እንግዲህ እንደምታዩት ፒክቸር አለን ከቀኝ እና ዲስክሪፕሽን ደግሞ ከላይ አለ እና ከትንሽ ኤሌቬሽን እንስተው ካለን ደግሞ ካርድ ቪው ቶፕ ሌአውቱ ነው ሩት ሌአውት ነው ስለዚህ ካርድ ቪውን ደግሞ ኤሌቬሽን ለመስጠት ኤሌቬሽን የሚል አትሪቢዩት አለው ስለዚህ በ10 ጨምረው ከነገና ደግሞ ኮርነሩ ላይ ከርቭ እንዲኖረው ከፈለኩኝ ካርድ ኮርነር ሬዲየሱን በ15 እንጨምረው እስቲኒው እንደምታዩት ሰርክል ይመስላል እና ደግሞ ትንሽ ማርጂን ልስጠው በጣም ሙሉ ለሙሉ እንትኑን እንዳይሞላው ስክሪኑን ማርጂኑን 5 ዲፒ እንበለው እንግዲህ ዲዛይናችን ነው
አሁን ይሄንን ዲዛይን ሪሳይክለር ቪዋችን ላይ እንጠቀማለን ማለት ነው